لمن نو يأسلمنا أمنة تكتايوش إن كان لأعرف أبعال بسلام على الرساتشو أنديوم لمن لو يكرستنا أمنة تكتايوش إن كان لمسك البعال بسلام على الرساتشو إيالة يأيتيو نوروي تيفي ملكام من يوتون إيغال سال تيناست اللين عرسي ما مدنونين كأيتيو نوروي تيفي يمي تلالفون سامن تاويزة غبا إرسوتشون بمسك الدم إندمي كتلو أسما تشوالو የመስቀል ደመራ በዓል በኦስሎ ተከበረ። የኢትዮጵያ ጸረ ሙስና ኮሚሽነር ለማቱ እንዳይደናቀፍ በመስጋት ትልልቅ ሙሰኞችን እንደማይከሱ ተናገሩ። ኢትዮጵያ ያሰረችውን የዓለም ባንክ አስተርጓሚ እንድትፈታ ተጠየቀች። ታሳሪው ፓስተር በሽብርተኝነት ተከሷል የሚሉና ሌሎችንም ዘገባዎች ይዘናል አብረውን ይቆዩ። የመስቀል ደመራ በዓል በኦስሎ ከተማ ተከበረ። የኦስሎ ቅዱስ ገብርኤልና የአቡነ ተክለ ሃይማኖት ቤተክርስቲያን የመስቀል ደመራን በዓል ዛሬ እሁድ መስከረም 16 ሴፕቴምበር 27 2015 በታላቅ ድምቀት ብዙ ምዕመናን በተገኙበት አክብሯል። ታሪካዊው የሆነው የመስቀል በዓል ጥንታዊነቱና ሃይማኖታዊ ይዘቱን ሳይለቅ ለትውልድ እንዲተላለፍ ምእመናኑ የበኩሉን አስተዋጽኦ ማድረግ እንደሚገባውና ለአገርም ሆነ ለሃይማኖት ሕያው ምስክር መሆኑን የቤተክርስቲያኑ አስተዳዳሪ ቆሞስ አባ ሀብተ ኢየሱስ አስረድተው ይልቁንም በስደት አገር ክርስቲያኖች ሃይማኖታቸውን አጽንተውና በርትተው መጓዝ እንዳለባቸው በተለይም በውጭ አገር የሚኖሩና የተወለዱ ሕፃናት ባህላቸውንና ሃይማኖታቸውን እያወቁ በባህላቸውና በአገራቸው በማንነታቸውም ጭምር ጸንተው እንዲጓዙ ወላጆች የበኩላቸውን አስተዋጽኦ ማድረግ እንደሚገባቸው ገልጸዋል። ሻል ከሰዶቹ ተለይተሽ አንቺ ተባረክሽ ማህፀንሽ ፍሬ ተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ለእግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምንልን ኃጢአታችንን ያስተሰርይልን ዘንድ ዘላለም አሜን። ወደ የቤታችሁ በሰላም አድርሳችሁ። የኢትዮጵያ የጸረ ሙስና ኮሚሽነር ለማቱ እንዳይደናቀፍ በመስጋት ትልልቅ ሙሰኞችን እንደማይከሱ ተናገሩ። የኢትዮጵያ የጸረ ሙስና ኮሚሽን ኮሚሽነር አቶ አሊ ሱሌማን የሚመሩትን ኮሚሽን በተመለከተ በአገር ውስጥ ለሚገኙ ጋዜጦች በሰጡት ቃለ ምልልስ ለቀረቡላቸው ጥያቄዎች አነጋጋሪ ምላሾችን ሰጥተዋል። በቅርቡ በተካሄደው የኢህአዴግ ጉባኤ ላይ የስርዓቱ አደጋ ከተባሉት መካከል ከፍተኛውም ግራንዱ ሙስና ነው ተብሏል። ጸረ ሙስና ኮሚሽን እስካሁን እየተዋጋ ያለው አነስተኛ የሙስና ወንጀሎችን ነው። ከዚህም በላይ እርምጃ እየወሰደ የሚገኘው ከፖለቲካው ቅኝት በመነሳት ነው የሚሉም አሉ። ስርዓቱ ራሱ ሙስና ውስጥ ተዘፍቅ ያለው በሚልበት ወቅት የእርሶ መስሪያ ቤት መናኛ ጉዳዮች ላይ መጠመዱ ለምን እንደሆነ ተብለው የተጠየቁት አሊ
የመንግስት አመራር በሙሉ ሙስና ስለፈጸመ ስብስብ አድርጋችሁ የምታደርጉትን አድርጉ የሚል መልእክት አልደረሰኝም ብለዋል። ኮሚሽነሩ በአገሪቱ ውስጥ ከፍተኛ ሙስና እየተንሰራፋ እየመጣ ነው። ነገር ግን ኮሚሽኑ አነስተኛ ሙስና ወንጀል ላይ ያተኩራል። ከፍተኛ ሙስና የሚፈጸመው በከፍተኛ ባለ ስልጣናትና ባለ ሀብቶች በመሆኑ ፍርሃት አለባችሁ ለዚያ ነው ደፍራችሁ የማትገቡት ተብለው ተጠይቀው የምንፈራበትም የማንፈራበትም ጉዳይ አለ። ትልቁ ነገር ግን ፍርሃቱ የግል አይደለም። ልማት እንዳይደናቀፍ በመስጋት ነው። ልማቱን ላለማደናቀፍ በማለት ትንሹን ነገር አስበን ትልቁ ነገር እንዳይሰናከል ከማድረግ አኳያ የምናደርገው ሊኖር ይችላል። በተረፈ ግን በራሳችን እንዲብናደርግ እንዲየመጣብናል የምንለው ነገር የለም። ከዚህ አንጻር ፍርሃት የለብንም ማለታቸውም ተደምጧል። ኮሚሽኑ የባለ ስልጣናት የሀብት ምዝገባ ቢያካሂድም ለህዝብ አላቀረበም። ይህ በጸረ ሙስና ትግሉ ላይ ሳንካ አይፈጥርም ወይ የሚል ጥያቄ ቀርቦላቸው 1000 የሚሆኑ ሰዎች ሀብታቸውን ያስመዘገቡ ባለ ስልጣናትን ሀብት ለማወቅ በጽሑፍ ጥያቄ አቀርበው ምላሽ ተሰጥቷቸዋል። የከሊ ሀብት ምንድነው የሚለውን ጠይቀው ምላሽ አግኝተዋል። ዛሬ አርብ ራሱ 2 ሰዎች ጥያቄ አቀርበው ምላሽ ሰጥተናል በማለት ምላሽ ሰጥተዋል። ኢትዮጵያ ያሰረችውን የዓለም ባንክ አስተርጓሚ እንድትፈታ ተጠየቀች። ታሳሪው ፓስተር በሽብርተኝነት ተከሰዋል። በናይሮቢ ኬንያ በምግብ ደህንነት ዙሪያ ወርክሾፕ ለመካፈል የተገኙ 6 ዓለም አቀፍ የልማት ተቋማትና የሰብአዊ መብት ድርጅቶች የኢትዮጵያ መንግስት በህገወጥ መንገድ ያሰራቸውንና በሽብርተኝነት የከሰሳቸውን የዓለም ባንክ አስተርጓሚና 2 ጓደኞቻቸውን በአስቸኳይ እንዲፈቱ ጠይቀዋል። ፓስተር ኦሞት ኦጓ ከ6 ወራት በፊት ተይዘው በቅርቡ በሽብርተኝነት መከሰሳቸው አይዘነጋም። አሞት አጓ አሽኒ አስቲን እና ጀማል ኦመር ሆጀሌ የታሰሩት በማርች 2015 በምግብ ደህንነት ዙሪያ የዓለም አቀፍ ተቋማትና አንድ አገር በቀል ድርጅት ባዘጋጁ ሴሚናር ለመካፈል ወደ ናይሮቢ ለማብራት በተዘጋጁበት ወቅት ነው። አቃቤ ህግ በክሱ ሴሚናሩን የሽብር ተግባር ለመፈጸም የታሰበ ማለቱም ታውቋል። ከኦሞት ጋር ታስረው የነበሩት ጓዶቻቸው በኤፕሪልና ጁን ወሮች ያለምንም ዋስ በነጻ መለቀቃቸው ተዘግቧል። የኢትዮጵያ የምግብ ደህንነቷና በምግብ ራስን መቻል ችግሮቿ ዙሪያ ውይይቶች እንዲደረጉ መፍቀድ አለባት የሚሉት የብሪድ ፎር ኦል የበጎ አድራጎት ድርጅት ምክትል ዳይሬክተር ሚግስ ባውማን በዓለም አቀፍ ደረጃ ክብር የተቸራቸው ድርጅቶች ባዘጋጁ ሴሚናር ሊካፈሉ የነበሩ ሰዎችን በሽብርተኝነት መወንጀል ተቀባይነት የለውም ብለዋል። ኦሞት በጋምቤላ የወንጌላዊት መካነ ኢየሱስ ቤተክርስቲያንን በመጋቢነት ፓስተርነት ሲያገለግሉ ከመቆየታቸው በላይ በ2014 ከዓለም ባንክ ፕሮጀክት ጋር በተያያዘ በአኙዋክ ማህበረሰብ ስለደረሰ መፈናቀልና የሰብአዊ መብት ጥሰት ጥናት ለማድረግ በአካባቢው ለተገኙ የዓለም ባንክ የምርመራ ቡድን አስተርጓሚ በመሆን አገልግለዋል። ኦሞት ለእስር ከመዳረጋቸው ቀደም ብሎ ከትርጉም ስራቸው ጋር በተያያዘ ከኢትዮጵያ መንግስት ደህንነቶች ማስፈራሪያዎችና ዛቻዎች እየደረሰባቸው መሆኑንም ተናግረው ነበር። የኦሮሚያ ባንክ አመራሮች ታገዱ። የኢትዮጵያ ብሔራዊ ባንክ ከውጪ ምንዛሪ አያያዝ ጋር በተገናኘ የኦሮሚያ ህብረት ስራ ባንክ አመራሮችን ከሃላፊነት አስነስቷል። እርምጃውም የተወሰደባቸውን ሃላፊዎች የቀድሞ የግብርና ሚኒስትር ዴኤታና የባንኩ የቦርድ ሊቀመንበር ዶክተር አበራ ደሬሳ፣ የባንኩ ፕሬዝዳንት አቶ ወንድማገኘው ነገራ፣ 2 ምክትል ፕሬዝዳንቶች አቶ ቶሎሳ በየነና አቶ አበበ ጥላሁን እንዲሁም የዓለም አቀፍ ባንኪንግ ዲፓርትመንት ዳይሬክተር አቶ ባንታየው ከበደ ናቸው። እገዳው ከውጭ ምንዛሪ ጋር የተገናኘ ነው ከሚለው የመንግስት መግለጫ ውጪ ከስራ የታገዱት የባንኩ አመራሮች የሰጡት አስተያየት የለም። የኦሮሚያ ባንክ በቅርቡ በእነዚሁ አመራሮች ስር ትርፋማ ለመሆን መብቃቱ ተነግሮለት ነበር። 49 ኤርትራውያንና 8 ኢትዮጵያውያን በአይኤስአይኤስ መገደላቸውን ከጥቃቱ የተረፈ ወጣት ተናገረ። ከዓለም አቀፉ ሽብርተኛ ቡድን አይኤስአይኤስ ጥቃት የተረፈው ኤርትራዊ 49 ኤርትራውያንና 8 ኢትዮጵያውያን በሊቢያ መገደላቸውን የተናገረው ባሳለፍነው ሳምንት ነው።
በአውሮፓ የተሻለ ህይወት ለመምራት በማሰብ በሺዎች የሚቆጠሩ ስደተኞች ህይወታቸውን ለአደጋ በማጋለጥ በሊቢያ የሜዲትራኒያን ባህር በማቋረጥ ይጓዛሉ። በያዝነው ዓመት ብቻ 2000 ስደተኞች በባህሩ ሰምጠው ቀርተዋል። በ2011 የሊቢያ መሪ መሐመድ ቃዳፊ መውደቃቸውን ተከትሎ አገሪቱ ቀውስ ውስጥ በመግባቷ ወደ አውሮፓ ለመሻገር ወደ አገሪቱ ለሚገቡ ስደተኞች ህይወት አስቸጋሪ ሆናለች። የአገሪቱን ሰፊ መሬት የሚቆጣጠሩ ሚሊሺያዎች ትኩረታቸውን ድንበራቸውን በሚያቋርጡ ስደተኞች ላይ በማድረግ የገንዘብ ምንጭ ያደረጓቸው ይገኛሉ። የስደተኞቹ ፈተና በዚህ ብቻ የሚያበቃ አይደለም። ዓለምን በአካባቢው በከፍተኛ ደረጃ የሚንቀሳቀሰው ISIS የሚሰኘው ሽብርተኛ ቡድን ክርስቲያን የሆኑ ስደተኞችን በዘግናኝ ሁኔታ በመግደል ላይ ይገኛል። በቅርቡ የቡድኑ 29 ኢትዮጵያውያንና ኤርትራውያንን መግደሉ ማይዘነጋም። ባሳለፍነው ሳምንት ኤርትራውያንና ኢትዮጵያውያን ስደተኞች በሚሊሻዎች ታግተው ከሚገኙበት ወይኒ ቤት ለጋዜጠኞች ቃለ ምልልስ ለመስጠት ፈቃደኛ የሆኑት ሁለት ኤርትራውያን 8 ኢትዮጵያውያንና 49 ኤርትራውያን መገደላቸውን ተናግረዋል። አሁንም ድረስ በገዳዩ ቡድን ቁጥጥር ስር የሚገኙ ስደተኞች መኖራቸውን የገለጹት ወጣቶቹ ISIS እንደያዟቸው እስልምናን የምትቀበሉ ከሆነ አንገላችሁም በማለታቸው አንደኛው እስልምናን እቀበላለሁ በማለቱ ህይወቱን ለማትረፍ መብቃቱን ገልጿል። ግብጽ ጦሯን እያደራጀች ነው። ከአፍሪካ ቀዳሚ የሚያደርጋትን የጦር መርከቦች ለመግዛትም ተቃርባለች። ግብጽ ሁለት አውሮፕላን ተሸካሚ የጦር መርከቦችን ከፈረንሳይ ለመግዛት ስምምነት መፈጸሟ ተሰምቷል። ፈረንሳይ የጦር መርከቦቹን የገነባችው ለሩሲያ ለመሸጥ አቅዳ ነበር። ሩሲያ ዩክሬንን ለመውረር መዘጋጀቷን ተከትሎ የጦር መሳሪያዎችን እንድትገዛ እገዳ ስለተጣለባት መርከቦቹን ከፈረንሳይ ሳትወስድ ቀርታለች። የፈረንሳይ መንግስት ባወጣው መግለጫ ከሩሲያ ጋር መርከቦቹን ለመሸጥ ገብቶት በነበረው ስምምነት ምክንያት ምንም አይነት ኪሳራ እንዳልደረሰበት አስታውቋል። የፈረንሳይ ፕሬዝዳንት ቢሮ ባወጣው መግለጫ የፈረንሳይ ፕሬዝዳንት ፍራንሷ ኦላንድና የግብጹ አቻቸው አብዱል ፋታህ አልሲሲ የጦር መርከቦቹን በተመለከተ የቅድመ ስምምነት ተፈራርመዋል ብሏል። ሩሲያ ክሬሚያን በመያዟና በዩክሬን የሚገኙ ተገንጣይ ቡድኖችን በመደገፏ በአውሮፓ ህብረት በተጣለባት ገደብ ምክንያት ፈረንሳይ ያዘጋጀችላትን የጦር መርከቦች መውሰድ ባለመቻሏ ፈረንሳይ መርከቦቹን ለማስቀመጥ ተገዳ ቆይታለች። የሁለቱ መርከቦች ዋጋ 1.2 ቢሊዮን ዩሮ ስለመሆኑም ተወስቷል። መርከቦቹን ለመግዛት ብራዚል፣ ሳውዲ፣ ካናዳና ሲንጋፖር ሲደራደሩ መቆየታቸውም ታውቋል። ግብጽ መርከቦቹን ስትረከብም የመጀመሪያዋ አፍሪካዊት ሀገር ትሆናለች። የአፍሪካ ግድቦች ለወባ ምቹ መሆናቸው ተጠቆመ። በአፍሪካ ሰብሳሃራን አካባቢ ከሚገኙ ነዋሪዎች ከአንድ ሚሊዮን የሚልቁት በያዝነው ዓመት ብቻ በወባ በሽታ ሊጠቁ እንደሚችሉ አንድ ጥናት አመለከተ። ጥናቱን ምክንያት ያደረገው በአካባቢው የሚገኙ የውሃ ግድቦችን ነው። በመጪዎቹ ዓመታት በአካባቢው እንደሚገነቡ የሚጠበቁት 78 አዳዲስ ግድቦች በየዓመቱ በወባ በሚጠቁ ሰዎች ቁጥር ላይ 56,000 ለመጨመር ምክንያት ይሆናል ብሏል። በያዝነው ወር በማላሪያ ጆርናል ላይ የወጣው ጥናቱ በአዳዲስ የግድብ ፕሮጀክቶች ላይ ከፍተኛ የሆነ ተጽዕኖ ያሳድራል ተብሎም ተጠብቋል። በአውስትራሊያ ኒው ኢንግላንድ ዩኒቨርሲቲ የባዮሎጂ መምህር የሆኑት የጥናቱ ቡድን መሪ አቶ ሰለሞን ክብረት ግድቦች በአፍሪካ የእድገት ማዕከል ተደርገው በመወሰድ ላይ ናቸው። ግድቦቹ ለኢኮኖሚ እድገትና ድህነትን ለመዋጋት የሚያበረክቱት አስተዋጽኦ እንዳለ ሆኖ ለወባ ስርጭት መንስኤ በመሆናቸውም ትኩረት ሊሰጣቸው ይገባል ብለዋል። መንግስታት ለግድቦች የሚሰጡትን ትኩረት ለዜጎቻቸው ጤንነት ጭምር በማድረግ የወባ ስርጭትን ለመቆጣጠር ሊወስዱ የሚገባቸውን የቅድመ መከላከል እርምጃዎች እንዲወስዱ ጥናቱ ጠይቋል። አልሲሲ የአረፋን በዓል ምክንያት በማድረግ ለእስረኞች ምህረት አድርገዋል። ባሳለፍነው ረቡ ከግብጽ ፕሬዝዳንታዊ ቢሮ የወጣው የምህረት መግለጫ እንዳስታወቀው የአረፋን በዓል ምክንያት በማድረግ በመቶዎች የሚቆጠሩ እስረኞች ተለቀዋል።
ከተለቀቁት እስረኞች የሚበዙት በፖለቲካ ምክንያት ለእስር ተዳርገው የቆዩ መሆናቸው ታውቋል። የአልጀዚራው ጋዜጠኛ መሐመድ ፋዲን ፋህሚ አክቲቪስቶቹ ሳና ሰይፍና ያራስ ዓለም ከተፊዎቹ ዝርዝር ውስጥ ይገኙበታል። ሰይፍና የሰባይ መፍተማጋቹ ያራስ ሰላም ለእስር ተዳርገው የነበሩት ጁን 21 2014 ሰላማዊ ሰልፍ ማድረግን የሚገድብ አዋጅ መውጣቱን በመቃወምና ይህንኑ አዋጅ የተቃወሙ ዜጎች ለእስር በመዳረጋቸው እንዲፈቱ ለመጠየቅ በተዘጋጀው ሰልፍ በመገኘታቸው ነበር። የአገሪቱ ፍርድ ቤትም በወጣቶች ላይ የሶስት ዓመት እስራት በይኖባቸው ነበር። የአልጀዚራው ጋዜጠኛ ፋህሚ ከሶስት የሙያ አጋሮቹ ጋር ለእስር የተዳረገው በ2013 የዲሴምበር ወር ነበር። አውሮፓውያን በስደተኞች ቀውስ ለመመታታቸው ተወቀሱ። ባሳለፍነው ማክሰኞ የአውሮፓ ሀገራት የፍትህ ሚኒስቴሮችና የአገር ውስጥ ጉዳይ ኃላፊዎች በብራስልስ ቤልጅየም በአውሮፓ ስለተፈጠረው የስደተኞች ቀውስ ለመወያየት ተገናኝተው ነበር። የፍትህ ሚኒስትሩ አንድሪያስ አንዱንሰን ከስብሰባው ቀደም ብሎ በሰጡት አስተያየት 120 ሺህ ስደተኞች በአውሮፓ የተለያዩ አገሮች መከፋፈላቸውን ተናግረዋል። ሚኒስትሩ አገራቸው ኖርዌይ የሻንጋይ ሀገራትን ድንበር ደህንነት ለመጠበቅ እገዛ እንደምታደርግም አስታውቀዋል። ረቡለት የአውሮፓ ሀገራት መሪዎች በህብረቱ ዋና ጽፈት ቤት በተመሳሳይ ጉዳይ ውይይት በማድረግ የሶሪያ ስደተኞችን ለመርዳት የአንድ ቢሊዮን ፓውንድ ድጋፍ እንደሚያስፈልግ ጠቅሰዋል። በወቅቱ የስደተኞች ቀውስ በአውሮፓ ሊፈጠር ስለቻለበት ምክንያት በቬጊ ጥያቄ የቀረበላቸው ሶስት የኖርዌይ አጥኚዎች የአገሪቱን አገራት ወቅሰዋል። የስደተኞቹ ቁጥር ያን ያህል ለአውሮፓ ሀገራት የሚበዛ ሆኖ አይደለም የሚሉት በችግሩ ዙሪያ ጥናት ያደረጉት ባለሙያዎች ስደተኞቹን ለመቀበልና ለመመዝገብ የሚያስችል የፖለቲካ ፍቃደኝነት አለመኖሩንና ስደተኞች በነጻነት ሊያንቀሳቀስ የሚችል የሻንጋይ ስምምነትን መተግበር አለመቻሉን ለችግሮቹ መባባስ እንደ ምክንያት ጠቅሰዋል። በኖርዌይ በወሲብ ቅሌት ዶክተሩ ተፈረደባቸው። የኖርድ ሆርላንድ አካባቢ ፍርድ ቤት በሁለት ሴት ታካሚዎች ላይ የወሲብ ፍላጎቱን ለመወጣት ሞክሯል ባለው ዶክተር ላይ የሁለት ዓመት ከአጋማሽ የእስር ትዕዛዝ አስተላልፏል። ሁለቱ ሴቶች ወደ ዶክተሩ አምርተው የነበሩት ከ2012 እስከ 2014 ባሉት ዓመታት የአእምሮ ሕክምና እርዳታ ለማግኘት ነበር ተብሏል። የቀረበባቸውን ውንጀላ የተቃወሙት ዶክተሩ መታወቂያቸውን መሰረቃቸውንና የአንደኛው ከሳሽ ወንድም ፖሊስነቱን በመጠቀም ድብደባ፣ ማስፈራሪያና የመድፈር ወንጀል እንደፈጸመባቸው ተናግረዋል። ስልኬ በመጠለፉም እኔ እንደላኩት በማድረግ በሺዎች የሚቆጠሩ ወሲብ ነክ የጽሑፍና የቪዲዮ መልእክቶች ለኔ ታካሚዎች በኔ ስም ተልከዋል ብለዋል። ፍርድ ቤቱ በበኩሉ በሆስፒታሉ ከዶክተሩ ጋር ይሰኑ የነበሩ ባለሙያዎችን አስተያየትና ግለሰቡ ሙያውን እንደ ሽፋን በመጠቀም የአእምሮ ሕክምና ለማግኘት በቀረቡት ሁለት ሴቶች ላይ የወሲብ ጥቃት ለመፈጸም መሞከሩን የሚያስረዳ ማስረጃ እንደቀረበለት አውስቷል። ዶክተሩ ከተጣለበት የእስር ቅጣት በተጨማሪም ለሁለቱ ሴቶች 250 ሺህ ክሮነር እንዲሁም ለፍርድ ቤቱ 30 ሺህ ክሮነር መክፈል ይጠበቅበታል። ለሳምንቱ ያዘጋጀናቸው እነዚህ ነበሩ። በሚቀጥለው ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።